ተማር ልጄ ወገን ዘመድ የለኝ ሀብት የለኝም ከእጄ እንደምን አላችሁ ተማሪዎች ይህ የሰባተኛ ክፍል የሂሳብ ትምህርት ነው ዩኒት 2 ኢንቲጀርስ የዛሬው ሌሰን 7 Lesson 7 is about multiplication and division of integers. ተማሪዎች ከዚህ ትምህርት በኋላ ከእናንተ ምን ይጠበቃል ነው አንደኛ you have to solve problems on multiplication of integers. multiplication በመጠቀም ፕሮብሌሞችን ሶልቭ ማድረግ ትችላላችሁ ነው identify the commutative associative property of multiplication ልክ እንደ አዲሽኑ ይሄም commutative እና associative property holds true for multiplication ይሄንን ታያላችሁ identify the distributive property of multiplication over addition distributive property የሚባል አለ እሱንም distributive property የስርጭት ጸባይ ብላችሁ የተማራችሁ ነው ይሄ በሁለት ኦፕሬሽንስ ነው of multiplication over addition ብለን ነው የምንጠራው ይሄንንም ታውቃላችሁ ነው divide integers with quotient as expressed in decimal especially two decimal places ድረስ አንዱን ኢንቲጀር ለሌላ ኢንቲጀር የማካፈል ሂደትን ትማራላችሁ ማለት ነው እንግዲህ ቀጥታ ወደ አክቲቪቲ እንሄዳለን ተማሪዎች so let me write the activity express each of the following products as sum and find the value number solution a 5 times 2 ይሄ በዚህ ነው ይሄንን as a sum ጻፉት ነው ስለዚህ 5 times 2 ማለት 5ን ሁለት ጊዜ ደምረው ነው this is equal to 5 plus 5 ማለት ነው 5 plus 5 ስንት ነው ተማሪዎች 10 ማለት ነው ስለዚህ 5 times 2 is b negative 5 times 4 what does it mean negative 5 is added 4 times ማለት ነው this is negative 5 plus negative 5 plus negative 5 plus negative 5 ስለዚህ ይሄንን በቀጥታ ደምረን ቫልዩን ኔጌቲቭ ማድረግ ነው ምክንያቱም በቀጥታ ወደ ሌፍት ሃንድ ሳይድ ነው አራቱም የሚጓዙት ኔጌቲቭ 5 በዛ ላይ 5 ጨምሩ ኔጌቲቭ 10 ከዛ ላይ 5 ጨምሩ ኔጌቲቭ 15 በዛ ላይ 5 ወደ ግራ ስትሄዱ ኔጌቲቭ 20 ይመጣል and this becomes negative 20 ይሄም ያመለክተን negative 5 times 4 is negative 20 ይሄኛው ኔጌቲቭ ነው ይሄኛው ፖዚቲቭ ነው ስለዚህ ኔጌቲቭ ታይምስ ፖዚቲቭ ኔጌቲቭ መሆኑንም በዚህ ላይ በግልጽ ታያላችሁ እነዚህ ላይ ግን ሁለቱም ፖዚቲቭ ናቸው 5 times 2 አምስትን ሁለት ጊዜ መደመር ማለት ነው 5 plus 5 which is 10 ስለዚህ ፖዚቲቭ ታይምስ ፖዚቲቭ ደግሞ ፖዚቲቭ መሆኑን ታያላችሁ ማለት ነው ስለዚህ ይሄ መጀመሪያው አክቲቪቲ ነው this is the first activity ወደ ሁለተኛ አክቲቪቲ እንሂድ ተማሪዎች ሁለተኛው express each sum as a product ነው የሚለው ስለዚህ a የተሰጠው 0 plus 0 plus 0 plus 0 b negative 2 plus negative 2 plus negative 2 c 3 plus 3 plus 3 plus 3 እነዚህ ሶስቱን እንስቲ let's see the solution a 0 plus 0 plus 0 plus 0 is how many zeros are added 4 is simply 0 times 4 ነው 0ን አራት ጊዜ ደምረነው ነው ስለዚህ multiply by 4 ይመጣል ስለዚህ ያው 0 ከማንኛውም ቁጥር ጋር ሲባዛ ውጤቱ 0 ነው ያው 0 plus 0 plus 0 plus 0 is 0 ነው ስለዚህ 0 times 4 ማለት ነው 0 ይመጣል እና ቢን ብታዩት negative 2 plus negative 2 plus negative 2 ስለዚህ negative 2ን ስንት ጊዜ ነው የደመርነው 3 ጊዜ ነው ስለዚህ times 3 ማለት ነው ስለዚህ negative 2 plus negative 2
ወደ ግራ 2 እንደገና 2 ኔጌቲቭ 6 ይመጣል። ይሄ ቫልዩ it becomes ኔጌቲቭ 6 ስለዚህ ኔጌቲቭ ታይምስ ፖዚቲቭ is ኔጌቲቭ 6 ይመጣል ማለት ነው። ሲ ላይ ስትመጡ 3 + 3 + 3 + 3 + 3 3 is added 5 times ስለዚህ we have to multiply by 5 ይሄ ደግሞ ስደምሯቸው ውጤቱ ስንት ይመጣል 15 ይመጣል። እንግዲህ እነዚህ ፕራክቲሶች ምንድነው የሚያመለክቱን ነው። ስለዚህ ቀጥታ ወደ መደመርም ሳንቀይር መደመሮችን አንዳነ ቁጥሮችን መደመር ወደ ማባዛት ሳንቀይር ወይም ማባዛቱን ወደ መደመር ሳንቀይር ቀጥታ ማባዛት የምንችልበትን ኬዝ እየተማርን ማለት ነው። ስለዚህ የሚቀጥለው አክቲቪቲ ሶስተኛ አክቲቪቲ መሆኑ ነው። multiply each of the following A 2 times 4 B 0 times 121 C negative 3 times 51 4 times negative 25 እንግዲህ እነዚህን እስቲ ቀጥታ ምን ማለት ነው እና እዚህን let's see the solution ስለዚህ ሶሉሽኑ ምንድነው ነው ሶሉሽን a አሁን 2 times 4 ምን ማለት ነው ሁለትን 4 ጊዜ መደመር ማለት ነው ስለዚህ 2 times 4 is 8 ይመጣል ማለት ነው ሁለትን 4 ጊዜ ሲደምሩት ስለዚህ ያ ነው b 0 times 121 0ን 121 ጊዜ ደምራት ነው ስለዚህ ውጤቱ 0 + 0 + 0 + 0 121 ጊዜ በደምሩት ያው የውጤቱ 0 ነው ስለዚህ 0 times any number is 0 የሚለውን ታያላችሁ ማለት ነው c is negative 3 times 51 ስለዚህ ኔጌቲቭ 3ን 51 ጊዜ ደምረው ማለት ስለዚህ ቀጥታ ማባዛት ነው አባዝተን ኔጌቲቭ ታይምስ ፖዚቲቭ ኔጌቲቭ እንደሆነ ላይ ባለው ምሳሌ አይታችኋል ስለዚህ ኔጌቲቭ 153 ይመጣል ማለት ኔጌቲቭ 3 times 1 3 times 1 3 times 5 15 ይመጣል ስለዚህ ኔጌቲቭ 5 times ፖዚቲቭ ኔጌቲቭ ይመጣል እነዚህ ቫልዩዎች አሉ ማለት ነው የመጨረሻው ዲ 4 times negative 25 ስለዚህ ይሄ በኮሚቴቲቭ ፕሮፐርቲ ኔጌቲቭ 25ን 4 ጊዜ ደምረው ማለት ነው 4 ጊዜ ደምረው ማለት ነው ኮሚቴቲቭ ፕሮፐርቲ መጠቀም ይችላል 4 times negative 25 is the same as negative 25 times 4 ማለት ነው ስለዚህ 4 ጊዜ ኔጌቲቭ 25 እንደምረው ማለት ነው ምክንያቱም ኔጌቲቭ 25 ጊዜ 4 እንደምር የሚለው ሊያደናግራችሁ ይችላል ስለዚህ even number of times ነው ደምር የሚባለው በፖዚቲቭ ቁጥር ስለዚህ ይሄ ይመጣል ይሄ ማለት ምን ማለት ነው ኔጌቲቭ 50 ይመጣል ማለት ነው ኔጌቲቭ 250 አጠቃላይ 100 ይመጣል ማለት ነው ኔጌቲቭ 100 እንግዲህ ተመልከቱ እነዚህ ቀጥታ እንግዲህ የማባዛት ህጎች አሉ እነዚህን የማባዛት ህጎች እናያቸዋለን ነው ስለዚህ እዚህ ላይ የምናያቸው አንዳንድ ዋና ነጥቦች ይኖራሉ ተማሪዎች አዜኖት የምሰጣቸው ነገር ምንድነው አንደኛ ፖዚቲቭ ታይምስ ፖዚቲቭ is always positive ሁለት ፖዚቲቭ ቁጥሮች ብታባዟቸው ውጤታቸው ፖዚቲቭ ሁለተኛ ፖዚቲቭ ታይምስ ኔጌቲቭ ልታዛዙሩትም ትችላላችሁ ኮሚቴቲቭ ፕሮፐርቲስ በኋላ ታዩታላችሁ ወይም ኔጌቲቭ ታይምስ ፖዚቲቭ is always equal to ኔጌቲቭ አንድ ኔጌቲቭ ቁጥርና አንድ ፖዚቲቭ ቁጥር ሲባዛ ውጤቱ ኔጌቲቭ ነው ሶስተኛው ኔጌቲቭ ታይምስ ኔጌቲቭ ሁለት ኔጌቲቭ ቁጥሮች ስናባዛቸው ውጤታቸው ፖዚቲቭ አራተኛ any number multiplied by 0 ወይም 0 times any number is always equal to 0 እነዚህን እንግዲህ ማወቅ አለባችሁ ተማሪዎች
እነዚህ as a principle ሁለት ኔጌቲቮችን ስታባዙ አንድ ፖዚቲቭ እና አንድ ኔጌቲቭ ስታባዙ ሁለት ፖዚቲቮችን ስታባዙ በዜሮ ማንኛውንም ቁጥር ስታባዙ ማወቅ ያለባችሁ ጉዳይ። Next, what are properties of multiplication of integers እንሄዳለን። Our next subtopic is properties of multiplication of integers እናያለን ማለት ነው። ፕሮፐርቲዎቹ አንደኛው commutative property of multiplication ነው። ስለዚህ የመጀመሪያው ነጥብ commutative property ነው። ልክ እንደ አዲሽኑ የዚህኛውም commutative property ስለዚህ for any two integers a and b it's always true that a times b is equal to b times a. ይሄ መልቲፕሊኬሽን ስለሆነ commutative property of multiplication ነው። እቺኛዋ of multiplication መሆን እንዳለበት ማወቅ አለባቸው። ያው ኦልሬዲ ከላይ multiplication properties of multiplication የሚል ጽፈናል። ስለዚህ እዚህም ኦፕሬሽኑ multiplication ነው። commutative property of multiplication commutative property of addition ሁለቱ የተለያዩ ናቸው ኦፕሬሽናቸው። ሁለተኛ associative property of multiplication እዚህ ላይ ልክ እንደዛኛው associative property for additions ለማንኛዎቹም ሶስት ቁጥሮች ነበር። ይሄም እንደዛው ነው for any three integers A B and C ለማንኛዎቹም ሶስት ቁጥሮች A B እና C it's always true that A times B in bracket times C is always equal to A times in bracket B times C. Such a property is called associative property. እዚህ ላይ ኦርደራቸው ልክ እንደ አዲሽኑ አንድ አይነት ነው። ABC ነው። ነገር ግን መሐለኛው B first it is multiplied with A and then multiplied by C. እዚሁ ለሁለተኛው ላይ መሐለኛው ቁጥር B is multiplied by C and then this is multiplied by A ማለት። ስለዚህ ሁለቱም እኩል ናቸው። such a property is called associative property. ሶስተኛው property distributive property of multiplication over addition. ይሄ ሁለቱንም አጣምሮ ሁለቱን ኦፕሬሽን አጣምሮ የያዘ ፕሮፐርቲ ነው። ስለዚህ ምንድነው የሚያስፈልገን እዚህ 3 numbers ያስፈልጉናል for any 3 numbers A B and C. A B and C A times B plus C is always equal to A times B plus A times C. ይሄውን የስርጭት ጸባይ ብላችሁ የተማራችሁት ነው። የማባዛት ስርጭት ጸባይ በአዲሽን ብለን የተማራችሁት ነው። ስለዚህ A times B plus C is always equal to A times B plus A times C ያንን ነው የሚያመለክተው። ይሄ ጸባይ ምን ይባላል? distributive property of multiplication over addition ብለን ጠራዋል። ኦኬ ሌላው የመጨረሻው property of 1 on multiplication ነው። ይሄኛው for any integer A times 1 is always equal to A
ወይም ልታዟዙሩ ትችላላችሁ። ኮሚቴቲቭ ፕሮፐርቲ 1 times a is always equal to a። ስለዚህ a times 1 is equal to a is equal to 1 times a and this is always true for any integer a። ይህንን ጸባይ የሚያሳየው በአዲሽን ጊዜ 0 ናት። 0 ከማንኛውም ቁጥር ጋር ሲደመር መልሶ ያንን ቁጥር ነው ፕሮዲዩስ የሚያደርገው። በዚህ በመልቲፕሊኬሽን ደግሞ ያንን ጸባይ የምታሳየው 1 ናት። 1 ከማንኛውም ቁጥር ጋር ስትባዛ መልሶ ያንን ቁጥር ነው የምትሰጠው። ስለዚህ ይሄ የአንድ ጸባይ ነው። ስለዚህ አንድን አይደንቲቲ ኤሌመንት ፎር መልቲፕሊኬሽን ብለን እንጠራታለን። ልክ 0 ኢዝ አይደንቲቲ ኤሌመንት ፎር አዲሽን እንደምንለው 1 ኢዝ አይደንቲቲ ኤሌመንት ፎር መልቲፕሊኬሽን ልንል እንችላለን ማለት ነው። እንግዲህ ተማሪዎች ለዛሬ እነዚህን ካየን በሚቀጥለው የተወሰኑ ኤክሰርሳይሶችን እናያለን ማለት ነው። ቤዝድ ኦን መልቲፕሊኬሽን ከመልቲፕሊኬሽን ጋር የተያያዘ ኤክሰርሳይሶችን በስፋት እንሰራለን። ለዛሬ እዚህ ላይ እንጨርሳለን። ይበቃናል። ፀሐይ ነው ላልተማረ ሰው ግን ቀኑ ጨለማ ማን ልጄ